የጋዜጠኛዋ ገንዘብ ተገኘ፣ የዘረፉት ሰዎች ተገኙ፣ ተያዙ። የሰረቀበት መንገድ ስልኬን በመሰረቄ ከዛ በሞባይል ባንኪንግ ሚስጥር ቁጥር ከፍተው ነው ስልኬን ማለት ብሩን የወሰዱት። ይህ ነገር የኔ ነው ወይ ያምታ ስለዋል ስል ያንቺ አይደለም የሚል ነገር ነው የነገሩ። ብዙ ሰው ሲደውል ነበር እንኳን ደስ አለሽ እያለ። የእውነት ሌባ ነው ይህንን ነገር የሰራ ወይስ የውስጥ ሰው ነው? በቅርብ ጊዜ ነው ይሄ ሞባይል ባንኪንግ እንግዲህ በጣም እየተዋወቅ ነው ያለ ነው እና በዚህ አጋጣሚ ጠቅሞናል፣ ጎርቶናል ነው እንደኔ እንግዲህ። እኔ ከዚህ በኋላ ተጠቃሚ እጠቀማለሁ ብዬ አላስብም። ኢትዮጵያ ውስጥ ጋዜጠኛ የነበረ ሰው ይህን ያህል ገንዘብ አለው? ሰው ገንዘቡ ከየት መጣ ብሎ ከማሰብ ይልቅ ለምን ጠፋ እንዴት ጠፋ የሚለው ነገር ነው ሊያሳስበን የሚገባን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የእኛ ቲቪ አድማጭ ተመልካቾች እንደምን አላችሁ? ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን ከዚህ በፊት የእኛ ቲቪ ጋዜጠኛ የነበረችው ጋዜጠኛ ልደት ተስፋዬ በሞባይል ባንኪንግ አማካኝነት 1.8 ሚሊዮን ብር ስርቆት እንደተፈጸመባት በማህበራዊ ሚዲያው ላይ ሲዘዋወር እንደነበረ ተመልክተናል። እኛም ጉዳዩን ዘግበነው እንደነበረ የሚታወቅ ነው። እነሆ ዛሬ ደግሞ ጋዜጠኛ ልደት ተስፋዬ ጋር ደውዬላት ነበረ። የደወልኩበት ዋናው ምክንያቱም የጋዜጠኛዋ 1.8 ሚሊየን ብር የዘረፉ ሰዎች ተያዙ የሚል መረጃዎች በፍታ ዴሊ ሁሉ ሳይቀር እየተዘዋወረ ስለነበረ፣ ዜናው እየተነገረ ስለነበረ ይሄ ነገር እውነት ነው ወይ፣ ምን ደረጃ ደረሰ ጉዳይሽ የሚለውን ጥያቄ ይዤ ደውዬላታለሁ። እሷም በዚህ መልኩ ምላሿን ሰጥታኛለች። ይህንን ምላሽ እንድትከታተሉ እጋብዛለሁ። በተለይ ደግሞ የሞባይል ባንኪንግ የምትጠቀሙ ሰዎች ስልካችሁ በሚሰረቅበት ሰዓት ሲማችሁን እንደምታዘጉ ሁሉ የሞባይል ባንኪንግ አጠቃቀማችሁ እንዴት እንደነበረ እና ወዲያውኑ ማቋረጥ እንዳለባችሁ ወደ ባንኮች በመደወል እንዲህ አይነት ጥንቃቄ ማድረግ እንደሚገባችሁ እና ገንዘባችሁን ከዘራፊዎች ማደን እንደምትችሉ ጋዜጠኛ ልደት ተስፋዬ በዚሁ መልእክቷን ታስተላልፋለች። ይህን ውይይት እንድትከታተሉ እጋብዛለሁ። መናፍሳህ ነኝ፣ አብራችሁን ቆዩ። ጋዜጠኛ ልደት እንደምን አለሽ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ባለፈው ችግር ከተፈጸመብሽ በኋላ ወይም ደግሞ ገንዘብሽ ከጠፋ በኋላ በተደጋጋሚ ላገኝሽ ሞክሬ ነበረ። በአካል እንግዲህ ስቱዲዮ መጥቼ በደንብ እናወራለን። ለየኛ ቲቪ ቤተኛ እንደመሆኔ መጠን እገኛለሁ ብለሽኝ እየጠበቅን ነበረ። ነገሮች ሳይሳኩ ቀሩና ዛሬ በስልክ ልናወራ ነው። እውነት ነው። የእኛ ቲቪ ጋዜጠኛ ነበርሽ ረጅም ጊዜ። እስቲ ትንሽ አውሪኝ እስቲ ስለሱ ትዝታሽን። ምን መሰለሽ መናዬ፣ እንግዲህ ከሶስት አመት በፊት አካባቢ ነው የሚሆነው የእኛ ቲቪ ሰራ ነበረ። እዛም እንግዲህ በጣም ጥሩ ልምድ ነበረኝ። በጣም ደስ የሚል ሰራተኞች ነበሩ። ያው አንቺም እንግዲህ ከገባሽ በኋላ ብታየው ነገር ይሆናል። ልክ ነው። አዎ በጣም አሪፍ ጊዜ ነበረኝ በእውነቱ። እንግዲህ የተለያዩ ፕሮግራሞችን ሰራ ነበረ፣ እንግዶችን አቀርብ ነበር። እንደገና የእኛ እሁድ የሚል ፕሮግራም ነበረን ከጋዜጠኛ ሰለሞን ጸጋዬ ጋር በመሆን አብረን ሰራ ነበር። እሱንም በአጠቃላይ ማለት በጣም ጥሩ ጊዜ ያሳለፍኩበት ቤቴ ማለት ይቻላል። የእኛ ቲቪ ባለቤትም አቶ እንግዳን በጣም አመሰግናለሁ በዚህ አጋጣሚ። ጥሩ ልምድ እንዲኖረኝ አድርጓል። እዛ ቤት ላይ በአጠቃላይ ጥሩ ጊዜ ነበረኝ። እጅግ በጣም እናመሰግናለን። ልክ ነሽ። አዎ ጥሩ ቤት ነው፣ ጥሩ ስራዎች ነው እየተሰራ ያለው፣ እየሰራን ያለ ነው። ሁላችንም ምስክሮች ነን። ለዚህም ነው እንግዲህ ጋዜጠኛ ልደት ተስፋዬ 1.8 ሚሊዮን ብር የሚደርስ ገንዘቧን ተዘረፈች ሲባል ሁላችንም ደነገጥን። ምክንያቱም ቤተሰብ ነን፣ እህታችን ነሽ እና በፍጥነት አግኟትና ከጎኗ ሆኖ አዋያዋት የሚደረግ ነገር ካለን በሚል በቲም ተወያይተን ነበረ አንቺን ስፈልግሽ የነበረው። አጋጣሚ ሆኖ እንግዲህ ያው እስክሪን ላይ መቅረብ አልቻልሽም። ወደፊት እናቀርብሻለን ያለው ሁኔታ ሲቋጭ። አሁን ደግሞ ድጋሚ ወደ አንቺ ለመደወል የቻልኩት የጋዜጠኛዋ ገንዘብ ተገኘ፣ የዘረፉት ሰዎች ተገኙ፣ ተያዙ የሚል
የባንክ ከባንክ በኩል ይወጣ መረጃ እንዳለ ነው ሰሞኑን ዜናዎች ሲሰራጩ የነበሩት። ለምሳሌ ፈታደሊ ሁሉ በሰፊው ዘገበውት ነበር። ሶስት ሰራተኞች የባንኩ ሰኒ 21 እና 22 በቂርቆስ ክፍለ ከተማ በወረዳ 3 ወሎ ሰፈር ከሚገኘው ይድነቃቸው ቅርንጫፍ ከሌሎች አባሪዎቻቸው ጋር በመሆን ወንጀሉን ፈጽመዋል ሲል ተነግቶ ነበር መረጃውና ወይዘሮ ደንሴ ገለታ የባንኩ ዋና ኃላፊ የሆኑት በሰራተኞቹ ላይ አስተዳደራዊ እርምጃ ተወስዶባቸዋል እንዲሁም ደግሞ በህግም እንደሚጠየቁ ነው የተናገሩትና በአጠቃላይ ወደ 3 ሚሊዮን ብር የሚጠጋ ከጋዜጠኛው አቀጥሎ እንደገና ደግሞ ሌሎችም 2 ሚሊዮን 700 ሺህ ገንዘቦች አንድ ላይ በማድረግ ወደ ተለያየ አካውንት አዟዝሯል የሚል መረጃ ሲነገር ሰማንና ለዛም ነው ወደ አንቺ እየደወልኩት። ምንድነው እነት ነው ወይ? እንግዲህ እኔ እስከማቀው ድረስ አዲስ ነገር ካን አገኘው ነገር የለም በኔ በኩል። እሺ ምንድነው እንግዲህ ገንዘቡ የኔ ይሰረቀበት መንገድ ስልኬን በመሰረቄ ከዛ በሞባይል ባንኪንግ ሚስተር ቁጥር ካፍታው ነው ስልኬን ማለት ብሩን ይወሰዱት ያስተላልፉት ማለት ነው። ያ ብዙ ስለተባለ ብዬ ነው ነገሩ በደንብ እንትን ያላልኩትና ስልኬ ከተሰረቀ በኋላ ነው ብሩ የተወሰደብኝ። እንግዲህ ወደ አራት ሰዎች አካውንት ነው የገባው። ከዛም በኋላ ከፖሊሶች ጋር ብዙ ጥረት አድርገናል። ፖሊሶቹም ብዙ ነገር እየሞከሩ ነው አሁንም ድረስ አላቆሙም ሌቦቹን ለመያዝ ማለት ነው። የተሰረቁትን ሰዎች ለመያዝ ሙከራ እያደረጉ ነው። በዛ መሀል ባንኮች ደውለውልኝ ነበረ በተለይ ይሄ ወሬው በተሰራጨበት ሰዓት መጀመሪያ ላይ ተዘረፍኩ ብዬ ሚዲያ ላይ ባወጣሁበት ሰዓት ባንኮቹም ደውለውልኝ ኢንቨስቲጌት ነው ያደረጉበት ቢሮ ዋና ቢሮ ሂጃዋርቻቸው ስራቸው እንደጀመሩ ነግረውኛል። ከዛም በኋላ አንዳንድ ጥያቄዎች ደውለው ጠይቀውኛል። ከዛ በኋላ ግን ከባንኮቹ የተሰጠ ምላሽ የለም እስካሁን። ሰሞኑን የወጣውን መረጃ ሳየው ሌላ ሰው ብሬን ተመሳሳይ ነገር ነው ማለት እኔ ነው ሊመስል የሚችለው። ስለዚህ እኔም እንደ እናንተ ባንኩ ጋር ደውዬ ይሄ ነገር የኔ ነው ወይ ያፍታስለዋል ስል ያንቺ አይደለም የሚል ነገር ነው የነገሩ። ስለዚህ የሌላ ሰው ነው እንጂ ያንቺ አይደለም። ባንኩ ደውዬ እንግዲህ ባንክ ደውዬ እናው ባንክ ጉዳዩ መያዙት ቃፍ ደውል ያንቺ አይደለም ብለውኛል። ነገር ግን ጉዳዩ በጣም የሚመሳሰል ነው እኮ የሚመስለው ቀኑም የብሩ መጠንም ሂደቱ ራሱ ሆኗም ያመሳስለዋል። ግን ምንድነው ያንቺ በሞባይል ባንኪንግ ነው የነሱ ከአካውንታቸው ነው ቀጥታ የተሰረቀው የሚል ነገር ነው ያለውና ያው እኔም ጠየቅኩኝ። እንደዚህ ሲዘዋወር ሳይ አንድ እንግዲህ ከታዲያ ማቸው ነበረ ጉዳዩ የወጣውና እሱ ያነበበበት መንገድ የተለያየ ነው። እሺ የወጣው እንግዲህ 1.8 ሚሊዮን ብር የባንካችን ደንበኛ ነው የሚለው እንጂ የኔን አልጠቀሰም። ከታዲያ ሊጠቀሰበት ከእኔ ጋር እንዲመሳሰል አድርጎታል እና በዛም ይመስለኛል ሰው የኔ የመሰለ ብዙ ሰው ሲደውል ነበር እንኳን ደስ አለሽ እያለ። እኔም እንግዲህ ባንኮቹ ጋር ደውዬ ይሄ ነገር እንዴት ነው እንደዚህ አይነት መረጃ ይቼ ነበር ብዬ ጠይቃቸው ይሄ ያንቺ አይደለም እንግዲህ ፈጣሪ መልካም ፈቃዱ ይሁንና ገንዘብሽ እንዲገኝ እንመኛለን። እውነት ቢያደርገው መልካም ነው እንላለን። እውነት ነው። አሁንም ለሞከርን ነው እንግዲህ ባንኮችም እየሰሩበት ይመስለኛል። የሆነ ነገር ይኖራል ብዬ አስባለሁ። ግን እስካሁን ምንም አይነት ነገር በእኔ በኩል የለም የተገኘ ነገር የለም። በእኔ በኩል ዘንድም የተገኘ ነገር የለም። በባንክ ደግሞ እንግዲህ ገና ያሳወቀኝ ነገር የለም እየጠበቅኩኝ ያለው። የስርቆቱ ሂደት ግን እንደው ትንሽ ብትገልጭልን የእውነት ሌባ ነው ይህንን ነገር የሰራው ወይስ የውስጥ ሰው ነው? አዎ ምንድነው እኔ የውስጥ ሰው ነው ብዬ አላስብም። የሆነ የመውጫ ሰዓት እና መግባ ሰዓት ሲኖች ጠብቀውን ትያለሽ። እንደዛ ጠዋት ወጥቼ በዚህ ሰዓት ለዚህ ሰዓት ምለው ሰዓት የለኝም። ድንገት ስለሆነ ጉዳይ ነው የምወጣው እና በወጣሁባት ሰዓት ነው ስልኩ የተወሰደው። የአጋጣሚ ሆን ይችላል ብዬ ነው ማስበው። የተወሰድኩትም የተወሰደብኝ እንግዲህ ወፍ እያረኩኝ ከኪሴ የሚወጣው በሰከንዶች ውስጥ ወዲያው ቼክ ሳረግ የለም እና ወይ እንግዲህ አውጥቼ አውረቼ ሳስገባ ያየ ሰው አለ። ከዛ የወሰዱት ይመስለኛል። ከዛ በኋላ ላይ ፖሊሶች አመልክተናል። በዛም በድ እንግዲህ ስልኩ ጠፋ። ስም ካርዱን ሳላወጣ ቆየሁኝ። ለተለያዩ ምክንያቶች በስሙ እናገኘዋለን በሚል
በዛ ሁለት ቀን ውስጥ ግን እነሱ ብሩን አስተላልፈውታል። በሞባይል ባንኪንግ ነው የሚያሳየው። አላለፈው እና እንዴት ነው እስካሁን ምን ካላገኘሁም ለኔ ገና ነው። ግን ያው እንዳገኘሁኝ ለሁሉም ሰው በትክክል ማሳወቅ ይሆናል። እስካሁን ግን ምንም አይነት ነገር የለም። በቀላሉ የሚስጥር ቁጥራችን ይገኛል ማለት ነው? እንደው አንቺ ላይ ከደረሰው አደጋ በተጨማሪ አዎ፣ ማለት እንግዲህ እኔ ማስበው ነገር ሌላ ሰው አይደለም ብዬ ከተረጠርኩኝ በእኔ ምናልባት እነሱ በቀላሉ መጥፋት ይችላሉ ማለት ነው። እንደዚህ አይነት ቀለል ያለ ነገር ይሆናል ብዬ አስባለሁ። እንግዲህ ከባንኩ ጋር ምንም አልተነጋገርሽም በዚህ ዙሪያ? እንዴት ሚስጥር ቁጥሮሽን ሊያውቁት ቻሉ የሚለው እነሱም አሁን ማጣራት ላይ ናቸው። ማለት ለእነሱም አዲስ ነገር የሚሆነባቸው እና ማለት እንዴት ሚስጥር ቁጥር ታወቀ የሚለው ተመሳሳይ ነገር ጠይቀውኛል። ምናልባት የምታውቂው ሰው ካለ የቅርብ ሰው ከሆነ የሚል ነገር ጠይቀው ነበር። ግን እስከማውቀው ድረስ እንደዚህ አይነት ነገር እንደሌለ ነው የማውቀው። እና እስኪ የምናየው ይሆናል። ግን ለእኔም ግራ አጋብቶኛል፣ ለብዙ ሰውም ግራ አጋብቷል። እና እኔም በጣም የጓጓሁት እንዴት እንደሆነ ለማወቅ ነው። ማለት እንዴት በዚህ ደረጃ ሞባይል ሚስጥር ቁጥር ተከፍቶ እንደተወሰደ ጥያቄ ነው ለእኔ። እንግዲህ አዲስ ቴክኖሎጂ ነው፣ በቅርብ ጊዜ ነው ይሄ ሞባይል ባንኪንግ እንግዲህ በጣም እየተዋወቅ ነው ያለ ነው። እና በዚህ አጋጣሚ ጠቅሞናል፣ ጎርቶናል፣ ምን ትያለሽ? ምንድን ነው አንዳንዴ ቴክኖሎጂ ሲመጣ ጥሩ ነገር ብቻ ሳይሆን መጥፎ ጎንም አለው። አንዳንድ ነገሮች ሲሰሩ፣ በተለይ ቴክኖሎጂ ነክ ነገሮች ሲሰሩ፣ ሌላ ደግሞ እሱን ነገር የሚያበላሽ ወይ እሱን እንትን ማድረግ የሚችሉበት ሌላ ነገር የሚሰሩ ሰዎችም አሉ። ገብቶሻል አይደል? ተጠቃሚውን እንትን የሚያደርግ ነገር ይኖራል። እና እኔ ምንድን ነው የምለው እንደኔ እንግዲህ እኔ ከዚህ በኋላ ተጠቃሚ እጠቀማለሁ ብዬ አላስብም። ለምን በእኔ ባየሁት ነገር ማለት ነው። ግን ምንድን ነው ስልኬ በመሰረቁ ነው ይሄ ነገር እንደ ሀፕን ያደረገው ሞባይል ባንኪንግ ነው። ሰዎች አንደኛ ተጠንቅቀው ቢጠቀሙ ላለ ሞባይል ባንኪንግ ሚስጥር ቁጥርን ክፍት አለማድረግ ለሰዎች አለማሳየት። በእኔ በኩል የደረሰው ይህ አይደለም። በእርግጥ ግን ሚስጥር ቁጥራቸውን የተለያየ ቦታ ስንጠቀም ክፍት አድርገን ነው አይደል ሰዎች እያዩ የምንጠቀመው። ልክ ነው። ከባድ ነገር ነው። እንደገና ስልክ ሲጠፋ ቀድሞ ማሳወቅ ጥሩ ነው፣ ምክንያቱም በሞባይል ባንኪንግ መተማመን አይቻልም። አሁን ስለዚህ ማሳወቁ ጥሩ ነው ብዬ አስባለሁ። እንግዲህ ስለዚህ ቶሎ ስልካችን እንደጠፋ ወደ ባንክ ደውለን ሞባይል ባንኪንግ የምንጠቀም ሰዎች ቶሎ ብሎ እንዲዘጋ ወይም እንዲቆምላቸው ማድረግ ነው ማለት ነው። እስቲ በደንብ መልዕክትሽን አስተላልፊ። ምንድን ነው እንግዲህ ከተሰረቀ በኋላ እኔ ሚዲያ ላይ ከወጣ በኋላ ብዙ ሰዎች እኔም እንደዚህ ሆኗል፣ በጣም ብዙ ሰዎች እየደወሉ ነበር። እሺ ምን ተዘረፍ ያለው የሚሉ በጣም ብዙ ሰዎች አሉና፣ ስለዚህ ምንድን ነው ያለው አማራጭ? ተጠንቅቆ መጠቀም ግዴታ ከሆነ ተጠንቅቆ መጠቀም። ከዛ ውጭ ደግሞ እንዳልኩሽ ስልክ ሲጠፋ መተማመናችን በዚህ አፕሊኬሽን ማለት ነው፣ በሞባይል ባንኪንግ መተማመን ስለማትች ወዲያው አካውንትሽን ማዘጋት ይቻል ብዬ አስባለሁ። በጣም ጥሩ መልእክት ነው። እንግዲህ ይህንን ፕሮግራም እየተከታተሉ ያሉ ሰዎች በተለይ የሞባይል ባንኪንግን የሚጠቀሙ ይጠቀሙበታል ብዬ አስባለሁ። ምክንያቱም በየቀኑ ነው ስልካችን የሚሰረቀው እና ስልካችን ተሰረቀ፣ ሲም ላዘጋ ወይ ከሚለው ባሻገር የሚጠቀሙባቸውን የሞባይል ባንኪንግ እንቅስቃሴዎችንም ግምት ውስጥ በመክተት እርምጃ መውሰድ እንደሚገባቸው ነው አሁን እንግዲህ በጣም አሳሳቢው መልእክት። አዎ ዋናው ስለ ምክንያቱም አሁን ብዙ ነገራችን ከስልክ ጋር የተገናኘ ነገር ስለሆነ እንዳልኩሽ ቴክኖሎጂ ጥሩ ነገር እንዳለው መጥፎ ነገሩ ይኖራል እና ስለዚህ በዛ መቀነስ ይቻላል ብዬ አስባለሁ። ለሌላው ማስተማሪያ ይሆናል ብዬ አስባለሁ። በዚህ አጋጣሚ እንግዲህ እንደው በጣም ተጎድተሻል፣ ትልቅ በደል ነው የደረሰብሽ እና ገንዘብሽን በዚህ መልኩ ማጣቱ እጅግ በጣም ያሳዝናል። አለ ምክንያት ታክሲ ላይ እንኳን አንድ ብር ሳይመልሱልን ሲቀሩ እንዴት እንደምንናደድ እናውቀዋለን። እንደው አንዳንድ ፈገግ የሚያሰኙ ኮመንቶችን ተመልክቼ ነበረ። ይገርማል። ኢትዮጵያ ውስጥ ጋዜጠኛ የነበረ ሰው ይህን ያህል ገንዘብ አለው የሚሉ አሉና እንግዲህ የጠየቅሽኝ ኮሜንቶቹ በተመለከተ ስለሆነ የተለያዩ ኮሜንቶች ነበሩ፣ የሚያስቁም ነበሩ፣ የሚያናድዱ ነበሩ።
ሞርግን ከዚህ በተለየ ደግሞ ሰው ተምሮበታል ብዬ አስባለሁ። ነገር ግን አንዳንድ ኮሜንቶችን ያው ሳልናገር ማላልፋቸው ኮሜንቶች አሉ። አንደኛው በጋዜጠኝነት የሁሉ ብር እንዴት መጣ የሚል ነገር ነበር እና እንግዲህ ጋዜጠኝነት በጣም ብዙ ጋዜጠኛ በእርግጠኝነት ጋዜጠኛ ሲሆን ሙያውን ወዶት አክብሮት ነው የሚገባው እና ጋዜጠኝነት እንዴት እኛ ሀገር አነስቶ ተደርጎ እንደሚታይ አላውቅም። ሙያው በጣም የተከበረ በጣም ትልቅ ሙያ ነው። ከአገኛም ሀገር ዓለም ላይ በጣም የተከበረ ሙያ ነው እና ትንሽ ስራውን ባናሳነሰው ብዬ አስባለሁ። በዛ ላይ ደግሞ ጋዜጠኛ ስትሆኚ ተከትለውሽ የሚመጡ የተለያዩ ነገሮች አሉ በዛ ሙያ ላይ ማለት ነው። እና እኔ ጋዜጠኝነትን እየሰራ የተለያዩ ስራዎችን ምሰራ ነበረ ማለት ኤቨንቶችን የተለያዩ ነገሮች አሉ። ጋዜጠኛ ሲባል ሰፊ ነው ጉዳዩ። አንዳንዴ ቲቪ ላይ ወተን የምናወራው ብቻ ወይም ደግሞ ሬዲዮ ላይ ወተን የምንናገረው ብቻ ሳይሆን የተለያዩ ስራዎችን እንሰራለን። ከሙያው ጋር የተያያዙ ነገሮችም ከሙያው ጋር ያልተያያዙ ነገሮችም ይሰራሉ እና ትንሽ ቅር ስላለኝ ነው ሙያውን አሳን ስራየት ስለመሰለኝ ነው ጋዜጠኝነትና ጋዜጠኛ ሆና ጋዜጠኛ ሆና እንዴት ይሄ ሁሉ ገንዘብ ኖራት የሚለው ጥያቄ ልክ አይደለም። ጋዜጠኛ የሚለው ቀርቶ ሙያውን ሳይነኩ እቺ ሰው እንዴት ይሄ ሁሉ ገንዘብ ኖራት በምን አገኘችው ቢባል መልካም ነበር ነው። ዋልጥሩ ነው። ምክንያቱም ሙያው በጣም ትልቅ ሙያ የተከበረ ሙያ ነው። ከዛ ውጭ በጣም ብዙ ስራዎች የሚሰራሉ። ጋዜጠኛ ሆነሽ የምትሰራቸው የተለያዩ ስራዎች አሉ። ብዙዎቻችን እናውቀዋለን እና በዛ ባይታይ ብዬ አስባለሁ። ከዛ በተለየ ደግሞ ሰው ገንዘቡ ከየት መጣ ብሎ ከማሰብ ይልቅ ለምን ጠፋ እንዴት ጠፋ የሚለው ነገር ነው ሊያሳስበን የሚገባው። የሱ ቀጣይ የሚመጣ ጥያቄ ነው እና የሚገባው የመጀመሪያው እንዴት ጠፋ ለምን ጠፋ የሚለው ነገር ይመስለኛል እንደ ኢትዮጵያዊነት እና ያ ነገር ቢያሳስበን ብዬ አስባለሁ። በዚህ አጋጣሚ ግን በጣም ታዋቂ ሆነሻል። ሁሉም የማህበራዊ ሚዲያ ነው አንድ ሰሞን በጣም እዛም ስንሄድ አንቺ ሆነሽ እዚህ ጋም ሲኬድ አንቺ ነሽ እና እውቅናው እንዴት ነው? እንደ ጋዜጠኛ ቦካ የነበርሽበት በተጨማሪ እውቅና በጣም ከባድ ነው። ያው በእንደዚህ አይነት ነገር እንትን ባልል ደስ ይለኝ ነበረ። ባትታወቅ ነው በእንደዚህ አይነት ነገር ባይታወቅ ደስ ይለኝ ነበር። ግን አንዳንድ አማራጮች ሲጠፉ ነበር ወደዛ ነገር የመጣ ነው። ግን ለሌሎቹ መማሪያ ሆኗል ብዬ አስባለሁኝ። የኔም እውቅና እንዳለ ሆኖ ግን ለብዙዎቹ ትምህርት ይሰጣል ብዬ አስባለሁ። እሺ፣ ነገሮች ይሳኩልሽ፣ ገንዘብሽም እንግዲህ ተገኝቶ የምስራቹ ለመስማት ያብቃን። ወንጀሎችም ወንጀለኛ የሆኑትም ሰዎች ተይዘው ቅጣታቸውን ሲያገኙ ለማየት እንዲያበቃን ነው የምንመኘው። ምክንያቱም የሰው ላብን በየቀኑ እየወሰዱ የሚያስለቅሱ በሰው ገንዘብ የሚከብሩ እጅግ በጣም ብዙዎች ናቸው እና ለእነሱም መቀጣጫ የሚሆን ነገር እንሰማለን የሚል ሀሳብ አለኝ። በመጨረሻ የምታስተላልፊው መልእክት ካለ ድሉ ልስጥሽ። እንግዲህ ብዙም ብለነዋል። እዚህ በተጨማሪ እንግዲህ በተለያየ ነገሮች ሰዎች ገንዘባቸው ይጠፋል። ግን አንዳንዴ ቀድመን መጠንቀቅ ያለብን ነገሮችን ቀድመን መጠንቀቅ እንችል ብዬ አስባለሁ። አንዳንድ ነገሮች ለመተማመን አንችልም፣ ያንን ብናደርግ ብዬ አስባለሁኝ። አመሰግናለሁ መናይ። እሺ ልደትዬ፣ እጅግ በጣም እናመሰግናለን። እንግዲህ ያሰብሽው ነገር ሁሉ ተሳክቶልሽ በደስታ እንድናገኝሽ ፈጣሪ መልካም ፈቃዱ ይሁን። አሜን አሜን። መልካም ዋይልኝ። ቴንክ ዩ። ቻው። ውድ አድማጭ ተመልካቾቻችን፣ ከጋዜጠኛ ልደት ተስፋዬ ጋር ያደረግኩት ቆይታ ይህንን ይመስል ነበረ። እናንተስ ምን ሀሳብ አስተያየት አላችሁ? እንዴትስ ገንዘቦቻችሁን ከቀማኞች ማዳን ትችላላችሁ? ከውይይታችንስ ምን ተገነዘባችሁ? በሌላ ጊዜ ሌሎች መረጃዎችን ይዘን እንቀርባለን። ቸርን ሰንብት።